ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ በኢትዮጵያ የሚመረቱ የቆዳ ውጤቶች ተፈላጊነታቸው እየጨመረ ስለመምጣቱ የዘይት ፋብሪካዎች የግብአት አቅርቦት ችግር ለመቅረፍ እየተሰራ ነው ስለመባሉ ኢትዮጵያ ከማዕድን ሀብቷ ያገኘቻለችውን ገቢን በተመለከተ እንዲሁም ከውጪ ደግሞ በአፍሪካ በሞባይል የሚፈጸም ግብይት 500 ቢሊዮን ዶላር መጠጋቱንና ሌሎች ከሀገር ውስጥና ከውጪ ያገኘናቸው የቢዝነስ መረጃዎችን አካተናል ሰብሎን ጄሊል ቃል ነኝ በዝርዝር መለሳለሁ ከሀገር ውስጥ ባገኘነው የቢዝነስ መረጃችን እንጀምራለን የኢትዮጵያ የቆዳ አልባሳትን የተመለከተ ነው የኢትዮጵያ የቆዳ አልባሳት ተፈላጊነታቸው እየጨመረ መጥቷል ኢትዮጵያ በአመት 18 ቢሊዮን ዶላር የሚያወጡ ምርቶችን ከተለያዩ ሀገራት ታስገባለች በአንጻሩ ደግሞ ሀገሪቱ ወደ ውጭ የምትልካቸው ምርቶች ከ3 ቢሊዮን ዶላር ያልበለጠም ነው ይህም ከፍተኛ የሆነ ያልተመጣጠነ የገቢና ወጪ ንግድ ልዩነት መኖሩንም ያሳያል ሀገራችን ከውጭ ከምታስገባቸው ምርቶች ውስጥም የቆዳ ውጤቶች ተጠቃሾች ናቸው የተለያዩ ሀገራት ስሪቶች የሆኑ ጫማ ጃኬት ቦርሳና የተለያዩ የቆዳ ውጤቶች ወደ ሀገራችን ይገባሉ በኢትዮጵያም ከአነስተኛ እስከ ትላልቅ የቆዳ ውጤቶችን የሚያመርቱ ድርጅቶች አሉ እነዚህ ከውጭ የሚገቡ የቆዳ ምርቶችን በሀገር ውስጥ የመተካት ስራም እየተከናወነ ነው የሚገኘው ታዲያ ሀገር ውስጥ የሚዘጋጁ የቆዳ ውጤቶች በሀገር ውስጥ ገበያ ያላቸው ተወዳዳሪነት ተቀባይነት በምን ደረጃ ላይ ይገኛል ስንል አምራቾችንና ሻጮችን ጠይቀን የሚከተለውን ዘገባ አሰናርተናል ጥላውና ያያለው ይጥብቃቸዋል በኢትዮጵያ በሀገር ውስጥ የሚመረቱ ምርቶችን የመጠቀም ልምድ ማነስ በአምራቾች ላይ ተጽዕኖ ያሳድር ይገኛል ችግሩ ለበርካታ አመታት የዘለቀና አሁንም እየተስተዋለ ያለ ጉዳይ ሲሆን ሀገር በቀል ድርጅቶች ላይ ያሳድር ያለው ተጽዕኖም ቀላል አይደለም የውጭ ምርቶች ላይ የማርነክ የውጭ ምርቶችን የመውደድ በዛ ላይ ለብዙ አመት ሲሰራበት የነበረ ነው ብዙ አመትም ተጠቃሚም ያንን ሲጠቀም የነበረ ነው እና በሀገር ውስጥ የሚመረቱ ምርቶች አንዱ ቻሌንጃቸው የህዝቡ አመለካከት የተጠቃሚው አመለካከት የሀገር ውስጥ ያለውን የሀገር ውስጥ በኳሊቲም በዋጋም የሚሻሉ ቢሆን እንኳን ፎከሱን ወደዛ አድርጎ በዛ ላይ ትኩረት ሰጥቶ የውጭ ምርቶችን የመጠቀም እንትን አለ የቆዳ ውጤት አልባሳት በሀገር ውስጥ ተመርተው ለገበያ ከሚቀርቡ ምርቶች መካከል ተጠቃሾች ሲሆኑ ለሀገር ውስጥ ምርቶች የሚሰጥ የተሳሳተ አመለካከትም ተጽዕኖ ሲያደርስባቸው ቆይቷል ነገር ግን ከቅርብ ጊዜ ወዲህ በሀገር ውስጥ የሚመረቱ ምርቶች በገበያው ላይ ያላቸው ተቀባይነትና ተፈላጊነታቸው እያደገ መምጣቱን የቆዳ ውጤት አልባሳት አምራቾችና ነጋዴዎች ይናገራሉ። በአሁኑ ጊዜ የሀገር ውስጥ ጫማ ነው ያለን የምንይዘውም ያለንም እሱ ነው። እና በአሁኑ ጊዜ የሀገር ውስጥ ጫማዎች በጣም ሰው እንትን እያለ እየለመዳቸው ስለሄደ በደንብ ይወስዱልናል። ለምን አሰራሩ ምንም ከውጭ በምንም የማያንስ ጫማ ነው ሞዴሎቹ ራሳቸው ሌተስት የሆኑ ሞዴሎች ናቸው አሁን በእኛ እንደ አንበሳ ጫማ እንደኛ ምርቶች ስናየው የተጠቃሚው እየለመደ አንደኛ ጥንካሬውን ከጥንካሬ አኳያ ከፋሽን ከዲዛይን ማቆያ እኛም እየሸሸል አዳዲስ ቴክኖሎጂ እየተጠቀምን በጣም የሚፈልጉ አዳዲስ ፋሽኖች ያመረት ስለሆነ ከዚያ አኳያ እያስተዋወቅንም ስለሆነ ፕሮሞሽን እየሰራን ስለሆነ የሚገዛው እየጨመረ ይመጣል በየአመቱ ይሄን ቴስት ምናረጋው ይሄን ማረጋጋጫችን ምንድነው አንደኛ ፕሮዳክሽናችን እየጨመረ ምናወጣው ፕሮዳክሽን ይሸጣል ገዣለው ማለት ነው ሁለተኛ የገዢዎች አስተያየት ገዢዎች አስተያየት አሁን ከ40 በላይ ባሉን ሱቆች የገዢዎችን አስተያየት እንሰበስባለን የተጠቃሚው ማለት ነው እና
ጫማው እንደሚፈልጉስ እንደውም የተለያየ አዳዲስ ዲዛይን እንዲሰራላቸው ወይም ደግሞ ያሉትም በተጨማሪ በብዛት እንዲቀርብ ምርቶቹ ተፈላጊነታቸው እንዲጨምር ያስቻላቸውም በጥራታቸው ተወዳዳሪ የሆኑ ምርቶች በሀገር ውስጥ መመረት ስለጀመሩ መሆኑንም ይናገራሉ። ለጫማና ሌሎች የቆዳ አልባሳት ማምረት የሚውሉ ግብአቶች ሟልተውና ጥራታቸውን ጠብቀው ለገበያ መቅረባቸው ተመራጭ እያደረጋቸው መጥቷልም ብለዋል። በዚህም ህብረተሰቡ ለሀገር ውስጥ የቆዳ ውጤት አልባሳት ግንዛቤው እየተሻሻለ ስለሆኑ ገልጸዋል። እየተመለሰ ነው፣ ሰው እየተጠቀመን አልኩ። አሁን ሰው እንዳቀረብክለት መግዛት ይችላል። እንዳልኩ አሁን ጠብቀን ከውጭ በተሻለው መልኩ መስራት ብቻ ነው እኛ የሚጠበቅብን እንጂ ሰው ይገዛል። ጥሩ ካቀረብክለት ይገዛል። የማይገዛበት ምክንያት ምንም የለም። ስራው ሞዴሉ አሻሽለናል። ብዙ አይነት ነገሮች አሉ። በፊት ደግሞ ቆዳ በደንብ እንትን አይሉም ነበረ። አሁን የቆዳ ምርቶችን በጣም ጥሩ እየሆኑ ነው። አሁን በአሁኑ ጊዜ እጥረት አለ፣ ግን ቢሆንም በቆዳው ማጥሪያ አሲድ ምናምን ከውጭ ስለሚመጣ በዛ ምክንያት ትንሽ እንትን አለ፣ እጥረት አለ እንጂ አሁን በጣም በጥሩ ሁኔታ እንትን እያለ ነው። ኢትዮጵያ በቆዳና ሌጦ ዘርፍ ሰፊ አቅም ያላት ሀገር ብትሆንም የሚፈለገው ደረጃ ተጠቃሚ መሆን አልቻለችም። ስለሆነም እየተሻሻለ የመጣውን የሀገር ውስጥ ምርቶችን የመጠቀም ልምድ ተጠናክሮ እንዲቀጥል ለዘርፉ ትኩረት መስጠት እንደሚገባም የዘርፉ ተዋናዮች ይናገራሉ። በቆዳና ቆዳ ውጤቶች ዘርፍ የተሰማሩ ድርጅቶችና ተቋማት በጥራትና በብዛት የማምረት አቅማቸውን በማሳደግ የገቢ ምርትን በመተካት ትልቅ የሀገር የኢኮኖሚ አቅም መፍጠር ይቻላልም ይላሉ። ኢምፖርትንም ሳብስቲቱት ከማድረግ አኳያ አስተዋጽኦ ከፍተኛ ነው። እየተሻሻለ እየሄደ ነው እና ሞር ስናመርት ደግሞ ሞር እየተካን ሄዳለን። በእኛም ስ ደግሞ ውስጣችን በብዛት እያሻል ነው። የአዳዲስ ቴክኖሎጂ እናስገባለን። ኢቨን የሰው ኃይሉን ችግር ለመፍታት የውጭ ኤክስፓቶች ከውጭ እያስመጣን የዚህ የኖውሃው የኖውሌጅ የእውቀት ትራንስፈር እንዲያደርጉ የሚያውቁትን ስራ አገር ውስጥ እኛ ጋር ላሉ ሰራተኞችም እንዲያስተላልፉ እውቀቱ እንዲያስተላልፉ የአሰራር ዘዴውን እንዲያስተላልፉ እያደረግን ነው። ለአሁን ሰው ጥሩ አድርገህ ከሰጠኸው የግድ የውጭን አስንቀ አድርገህ ያቀረብክለት መግዛት የማይችልበት ምክንያት ምንም የለም። ይገዛልሃል፣ መግዛት ይችላል። በለም ይችላል። እኔ በራሴ ስላየሁት ነው። ጥሩ አድርጌ ሰርቼ አቅርቤለት ሰው ይገዛል። ግን ሞር እኔ አሁን ምንድን ነው አሁን በተለይ በጨርቁም ሆነ በቆዳውም ጥሩ እየሰሩ ያሉ ልጆች አሉ። ጥሩ እየሰሩ ያሉት ቦታዎች ብዙ ቦታ ያለው ከበፊቱ በጣም የተሻለ ነው። የትኛውም ቦታ ሲሄድ እየተሻሻለ የሄደበት ጊዜና ሰዓት ነው። ግን በጣም ሂደቱ በጣም እንትን ሆኗል፣ ሌት ሆኗል፣ ተይዟል፣ አክቲቭ አይደለም። ግን በዛው ልክ አክቲቭ እየሆነ ቢሄድ ኮምፕሊትሊ የሀገሩም ዜጋ የውጭውን ነገር መጠቀም የማይችልበት ደረጃ ውስጥ ለማድረስ ትችላለህ። አክቲቭ እየሆነ ብሄድ ግን ሌት ነው፣ በቃ ይቀስ እያለ ነው የሚሄደው። ይሄ ነው እንጂ ችሎታ ያላቸው ሰዎች በጣም ብዙ ሰዎች አሉ።